<س session> بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله.

እንግዲህ ያው ሐቂቃ ስለ ሙሐመድ መሐመድ ሰለላሁ ዐለይሂ ወሰለም እየተወያየን ስለ ስነ ምግባራቸው ስነ ምግባራቸው እንዴት ማራኪ እንደሆነ ስናይ ቆይተናል በዛሬው ሐለቃችን ደግሞ እንግዲህ ኢንሻአላህ ወንድሜ እንዳልከው ከቤት ውስጥ ያላቸውን ባህሪ ባንድ ሐለቃ በሁለት ሐለቃ ላይ ይችላል ያም ሆነ ይሄ አሁን ከሚስቶቻቸው ጋር ያለውን እንመልከት በእዝንላህ ነብያችን ዐለይሂ ሰላት ወሰላም ጅግ በጣም ማራኪ ተወዳጅ يهون سنة مقبار يالا شو نبي نبرو صلى الله عليه وسلم أه بنقرات الله نبي عليه الصلاة والسلام أه أسر مستوش شو كان صلى الله عليه وسلم أسر عند مستوش شو إحدى عشر زوجة نسوم خديجة بنت خويلد قر من قدات النقطة عائشة بنت أبي بكر حفصة بنت عمر سودة بنت زمعة العامرية وزينب بنت جحش الاسديه، وزينب بنت خزيمة الهلاليه، وام سلمة بنت اميه بنت ابي اميه المخزوميه، وام حبيبه رمله بنت ابي سفيان الامويه، وميمونه بنت الحارث الهلاليه، وجويريه بنت الحارث المصطلقيه، وصفيه بنت حيين النضريه، النزيه مستو برو النبي عليه الصلاه والسلام آه كزيه الم سنة الويم سيموتو كزت اي مستوش عليه الصلاه والسلام من تسع نسوه وفاه المصطفى خيرنا فاخترنا النبي المقتفى الى بالا ابداو ويم عقيده العوام آه كزت اي مستوشلاينو نبي عليه الصلاه والسلام يموتوت وكان صلى الله عليه وسلم خير الناس في تعامله كمستوشاشوغا كالاشو ግብረገብነት ስነ ምግባር ግንኙነት እጅግ በጣም በጣም ያማረና የተዋበ የሆነ ግብረ ገብነት ነበር የነበራቸው ከይፈላ እንዴትስ እንዲህ አይሆኑም ምክንያቱም እሳቸው አለህ ሰላት ወሰላም ታላቁ አስተማሪ ሌሎቹን ሁሉ ያስተማሩትና ቃላቸው ተመዝግቦ ለእኛ የደረሰን የሆኑት ነብይ አይደሉ እንዲህ የሚለው ቃላቸው ማለት ነው ይሩኩም ይሩኩም ሊአህሊሂ ከእናንተ በላጩ لبيت تسبوم الكام هنا بقو هنا سونو يمّلو أبا لن شو لنّا راسو درسو نال. يعني ندقمو بحياة نوروت أسايي توتنو يهدوتو نبيو عليه الصلاة والسلام بليل حديثات شو دقمو من الله عليه الصلاة والسلام أكمل المؤمنين إيماناً أحسنهم خلقاً كأن أنت وسط إمنتو إيمانو ملونو يمّبّالو أكمل ملونو يمّبّالو سنة مقبارو طورو يهونا نوالو وخيركم وخياركم

ካለ ተደስተው አመስግነው የሚቀበሉ ከሌለ ደግሞ ምንም ሳይሉ ጥለው የሚሄዱ የሚማየዱሉ አላ ሊክ ነቢያችን ለህ ላት ሰላም አንድ ቀን ይላሉ አይሸቱ ናቸው የዘገቡት ቤት መጡ አሉ ከመስጅድ ቆይተው እንግዲህ ስራቸውን ሲያስተናብሩ ቆይተው መጡና ቤት የሚበላ ነገር አለ ወይ አሉ የሚበላ ነገር ረ የለም እንግዳውስ ጾመኛ ነኝ አሉ እንግዳውስ ልጽውም አሉ እንግዲህ ቤት ውስጥ የሚሰራ ነገር ሊኖር ይችላል ላይኖርም ይችላል የነብያችን ቤት ዝም ብሎ እንደዚህ እንደኛ ሁሉ ነገር የተሟላበት አይደለም በየጊዜው የሚሞላ የወር አንድ ጊዜ የሚሟላበት አይደለም እና ላይኖርም ይችላል ሀቂቃ ግን ካለ ተዘጋጅቶ ባይጠብቃቸው ራሱ ለምን አልተዘጋጀም አይሉም አንድ ቀን ደግሞ አለህ ወሰላም እቤት ገቡ ርቧቸዋል ሲገቡ እንዳውም አቡ ሁሬራ ነው ሐዲቱን ያወሩት አህለ ጋር ባሉበት ጊዜ ማለት ነው በጣም ሩቧቸው አቡ ሁሬራ ራሱ ይህንን የዘገቡበት እንትዳላቸው ቤት ሲገቡ ለ ወሰላም አንዳች የሚበላ ነገር አለ አይሸቱ ብለው ሲጠይቋቸው አይሻ ረ ምንም የለም አንድ ወተት ብቻ ገሊት ያመጣችሁ እንጂ የሆነች ቃባ ነው ምንለው የወተት መያዣ ቃ ያችን ሰጠቻቸው ስሰጣቸው አቡ ሁሬራ ና ብለው ይዘውት ሂደዋል ደግሞ ቤት ውስጥ አንዳች እንዳዘጋጀ ሰው መስተንግዶ ሊያስተናግዱ ማለት ነው አቡ ሁሬራ ሲገባ ወተት መጥቷል ሂድና አህለ ሶፋን አሉት ለንትን እና አቡ ሁሬራ ሂዶ ጠራ ታሪኮ የታወቀ ታሪክ ነው እና ነቢያችን ለ ሰላቱ ወሰላም በራሳቸው እንደው በሌላው መልኩ ራሱ ለራሳቸው በግል እንትናቸው አይቆጡም አማ ኢደን ቱሂከት መሐሪሙላህ ያላህ ህግጋት የተደፈረ ጊዜ ብቻ በጣም ይቆጣሉ በጣም ይቆጣሉ ከዚያው እጪ ከዚያው ጋር አያይጂ ነብዩ አራያችን ናቸው እያል ነው አሁን ይህን እርሱ ያነሱት ዛሬ ላይ አንዳንድ ሙስሊም ከመሆናቸውም ጋር ባሎች ኢሞራላ የሆነ የሚሰሩ ባሎች ይኖራሉ ዚ ሀሳብ ልስጥበት ብዬ ነው አስቤዛ ወይም የመሳሰሉት ገንዘብ እያላቸው ወይ ገንዘብ ላይ ኖሮ ይችላል ለባለቤቱ እንድታዘጋጅ ምግብ አልሰጠም ከዚያም በኋላ ግን ቤት ውስጥ ምግብ ባለማግኘቱ ኬትም አምጪ ዱቄትም ኬትም አምጪ ፍጩ በሚመስል አይነት መንገድ ለምን ቤት ውስጥ ምግብ አላገኘውም ብሎ ከሚስቱ ጋር ሚስቱን የሚደበድብ እስከ መፍታት የሚደርስ ወይ ሽማግሌ ደረጃ ሽምግልና ደረጃ እስኪቀርቡ ድረስ የሚደርግ የሆነ ትዳር ያለበት ሁኔታ ለና ነቢዩ ሰለላሁ ዐለይሂ ወሰለም ከማሙ ጋር ወይ ደግሞ ካላሙ ሁኔታውን አውቀው ከመቆጣት ይልቅ ወደ ጾም እንደሚለውጡት የተናገሩትን ይሄን አያይጂ ይሄንን ጉዳይ ማስተካከል እንዳለብን እንደዚህ አይነት ነገር የምናረክ ሰዎች በዚህ ለመግለጽ ነው እንዴት ነበሩ ነብዩ ሰለላሁ ዐለይሂ ወሰለም ሙስጣዝ ብቻ ነው የሚሰሩት ቤት ውስጥ ምንም አይነት አገልግሎት አያግዟቸውም ሚስቶቻቸውን እስኪ እሱ እ ነቢያችን ለ ሰላት ወሰላም የማይሰሩበት ቦታ የላቸው የማይሰሩት የማይነት ስራ የላቸው ማንኛውንም አንድ የትዳር መሪ የትዳር ባለቤት የሚያደርገውን ስራ ሁሉ በበለጠ መልኩ ነው የሚሰሩት ቤተሰቦቻቸውን ያገለግላሉ ቤት ውስጥ ክድማ ይስከድማሉ ማንኛውንም ሚስቶቻቸውን የሚያስፈልገውን ነገር ሁሉ ያሟላሉ እንደገና አሁን በጠቀስከው ደግሞ እንኳን ቤት ውስጥ የሆነ ነገር ሳይሰጡ ሳይሟላ ቀርቶ ያልተሟላውን ነገር ለምን አላመጣሽም ብሎ ማረት ከረዩ ማረት ቀርቶ ታ የሚያስቆጣ ነገር እንደኛ በጣም እንትን የሚያደርስ ነገር ሁሉ ሰርተው የማይቆጡበት ጊዜ ነው ያላቸው አለህ ሰላቱ ወሰላም አንድ እንትን ትዝ ይለኛል አሁን አእሻ ቤት እያሉ አንድ ቀን አንዷ ባለቤታቸው ሀዲያ ምግብ ሰርታ ለካዳሙ ትልካለች አይሸቱ ደግሞ ኃይለኛ ናቸው ሐታ ወደፊትም ልናነሳው እንችላለን ቅናት ራሱ ከሚስቶቻቸው በጣም ኸዲጃ ላይ የቀናሁበት እንትን አለኝ ይላሉ እና ይሄን የአይነት ነገር አይመቻቸው እና ስትልክ ከዳሙ ይዞ ሲመጣ እጁ ላይ መቱትና እቃውን ሰበሩት አኢሻ ራዲየላሁ አንሃ ወርዳ ነብያችን አዛው ናቸው ፊት ለፊታቸው ነው ያንን ያን አነሱና ግጥም አድርገው በእንቺ ቃሽናሉ የእሷን ቃ የሴትዮዋን የሰበረችዋን ተቀበሉና ለሰባሪዋ ሰጧትና ያኛውን እቃ የእሷን እቃ አስመጥተው በልሄን ይዘሂድ ብለው ላኩላት ፈማ ባሉ ከአነ ወእያክ እኔ እናንተ በዚህ መልኩ ቢከሰትኛ ላይ አይነ ናህኑ ኩና ኑርግድ ወኑዝብድ በጣም ነው የምንቆጣው አይደል የሆነ ጀግንነታችን እኔ እዚህ ጋር ነቢዩ የእሷን ስራ መጥፎነት ሳይሆን ያዩት እሳቸው በእሷ ቦታ ቢሆኑ የሚሰማቸው ስሜት ምንድን ነው እንደ ሴት እንደ ሴቶች ያው ከባህሪያቸው የእነሱን ማንነት ነው ነቢ ስ በዛ ቦታ ላይ የሆነ አካል ቢሆን ማይነት ስሜት እንደሚሰማው እንደ ሰውኛ እንደ ጎድለታቸው ሴቶች ያንን ነው የተረዱላቸው ና። <سؤال> <يصدق> عليه, الصلاة <applause> نبينا و ياللن عليه الصلاة والسلام سلزيح باحر ياتشو جيكبت آم يمتك سنم اقبار عليه الصلاة والسلام اهم بتا يكيني مسارة خدمته صلى الله عليه وسلم خدمته لأهله أخرج البخاري عن الأسود قال سألت عائشة رضي الله عنها أسود كان يبّالو آه عائشة رضي الله عنها تأيق قاتشوا إلى بخاري حديثنا ما كان النبي صلى الله عليه وسلم يصنع في بيته ببيته شو من النبر يم يا الله ما الاكتنيا كان يقوم في مهنة أهله نبي ما عليه الصلاة والسلام ببيت سبوا قاتشوا هلا في النت الناس رالي بري نقرتشن أي خدمة أهله إن ذا يسر رجال تلقو الصابية شونا يعني كما قيل جعلت قرة عيني في الصلاة يعني يلبى مرجع يعني ما رفيا بصلاة تست ترجع لني على الجبل ويمي ودود صلاة سيدر وده فإذا حضرت الصلاة خرجا إليها وده صلاة يهدو نبر إنجي بترفق في شو بيت وسط إنه يمي جلوت ماله أحمد حديث رقم ابن حبان آه قال قلت لعائشة رضي الله عنها كان رسول الله صلى الله عليه وسلم يصنع في بيته اللهم لك عليه الصلاة والسلام ببيت وسط يسرون نبر قالت من سرى قالت يخيط ثوبه ويخصف نعله ويعمل ما يعمل الرجال في بيوتهم ماله لبسات شو እንደዚህ በንትን በፋብሪካ የተዘጋጀ ልብስ አይደለም የነበረው እንደገና ደግሞ በመኪና የሚዘጋጅ አይደለም ለራሳቸው ይሰፋሉ ለህ ሰላቱ ወሰላም ጫማቸውን ይጥፋሉ ለህ ሰላት ወሰላም እንደገና አንድ የቤት ኃላፊ በቤት ውስጥ የሚሰራው ማንኛውን ነገር ሁሉ ይሰራሉ ያልባሉ እንትኖቻቸውን ማለት ነው እና በዚህ መልኩ ነበር አለይህ ሰላቱ ወሰላም የሚያስተዳድሩት ቤት ውስጥ ማለት ነው ያው እኔንም ጨምሮ ነው በእርግጥ ብዙዎቻችን በዚህ ሰአት የሳቸውን ጥንካሬ የሚገልጽ ነው በተለይ በዚህ ሰዓት ያለን ወንዶች አብዛኞቻችን ውጭ ከሰራም በኋላ ውጪ የሚያለፋ ስራ የሚሰራ ሰው ቤት ውስጥ ገብቶ ከዚያ በኋላ ሽንኩርት መክተፉ ወይ ደግሞ እንትን እንጀራ መጋገር ሊሆን ይችላል ብዙ ጊዜ እንትኖች ይሄ ፈረንጆች ወይም ደግሞ ሞደርንነን ዘመናዊነን የሚሉ ወንዶች ይሄ እስልምናን ኋላ ቀር አድርገው ነገር ግን እስከ ቅርብ ጊዜ ድረስ የነበረው የሌሎች እምነት አስተሳሰቦች ወንድ ልጅ ንጉስ ነው ካዲሞቹ በሙሉ ሴቶች ናቸው የሴት ስራማ እሱ አይሰራም እቃማ እንዴት ያጥባል የመሳሰሉት ነበር ከ መቶ ምናም በፊት ግን ነቢዩ ስለ ስለም ውጪም ስራ ሰርተው ቤት ውስጥም ነቢዩ ስለ ላ ስለም ምን አይነት አሰራር ይሰሩ እንደነበር የሚገልጽ ነው በአንዱ ዘገባ ላይ እርሶ በነገሩት በነገሩን ይሄኛው ዘገባ ላይ ቤት ውስጥ ያለን የሚስቶቻቸውን ስራ የቤት ስራ ይሰራሉ የራሳቸው ጉዳይ መስፋት ምናምንም ሲኖርም ደግሞ ልብሱን ሰፍተሽ ጠብቅኝ ምናምን ሳይሆን የሚሉት ራሳቸው ነው የሚሰፉት የሚለውን መግለጹ ይሄ ምን ያክል ስልምና ቀድሞ የመጣ ዘመናዊነትን ይዞ የመጣ እምነት መሆኑን የሚያሳይ ነው ለማለት ነው ከፍታ መልስ ደግሞ ስንመለስ ውስጥ ሌሎችን የነቢዩ ስለ ላ ስለም ከሚስቶቻቸው ጋር የነበረውን ህይወት የምናይ ይሆናል ክብሯን የአፍሪካ ቲቪ ተመልካቾቻችን እያየን ያለ ነው የነቢዩን ስለ ላሁ ከሚስቶቻቸው ጋር ያሳልፉ የነበረው መስተጋብር ነው ከፍታ ቆይታ ስንመለስ ካቆምንበት እንቀጥላለን እሳትርቁ ጠብቁ ከቲቪ ተመልካቾቻችን ከፍታ በፊት ስለ ነቢዩ ስለ ላ ሰለም ላይ ምን ይሰሩ ነበር የሚለውን ከሚስቶቻቸው ጋር ባለው መስተጋብር እያየን ነበር እስኪ ስታዝ ቤት ውስጥ ይሄን ይሰራሉ ከተባለ ዛሬ ላይ እስኪ ስለ ብዙ ይሄ ጉዳይ ላይ ትንሽ እንትን የሌላቸው ሰዎች እንዲረዱ ነቢዩ ስለ ላ ሰለም ከሚስቶቻቸው ጋር ከገቡ በኋላ ውፍ በቃ ደክሞኛል ብሎ ይተኛሉ ወይስ ያጫውቷቸው የመሳሰሉት ነገር ነበር እስኪ በዚህ ጉዳይ ላይ እስኪ نبيا كن صلى الله عليه وسلم دكام يمي بالو منورون او قوت آه لليت قومونو ميادروت كان هاجر مريناچو صلى الله عليه وسلم الله عليه وسلم يبي تسب مريناچو عندما نيو ما ابات ابات ناتشو كلهم نغر ناتشو رسول عليه الصلاه والسلام سلازي مؤانسه اهله كبيت سبوچاچو غا شو جبوبنت النت مو أنصار بيتسبو شئ كون يمأجعه وات يمأزنانات يملكو رسوله عليه الصلاة والسلام منم ودوالا لا عائلو مالتنا عائشة رضي الله عنها وأرضاها بزج قل يوم إلا وهو يطوف علينا جميعا لله أهن ما جب على ندتك أسرى عند ميستوش الل هجوبنا هل يموتوا كذت أي ميستوش لا عليه الصلاة والسلام بتأمتك <سؤال> إذا كانت وش بتشا نبرو يميت تيوت بأبزه نيوكن ولوم زند بترانو مي أنتن ميلو تايدا لا جن كل شون زيرو زنادرو عبسرو من بلونو هيدا وندجنا بعلى ترى زند يم يرفوت ينبرو إلى اللعائشة رضي الله عنه قل يوم إلا وهو يطوف علينا جميعا فيدنو من كل امرأة من غير مسيس من غير መሲሲን ታ የብሉ ኢለለቲ ሁወ የውሙሃ ፈየቢቱ ተመልከት ሁሉም ዘንድ ይደርሳሉ ያጫውታሉ ዘና ያደርጓትና ላፊ እንዳላት እንዲሰማት ያደርጓታል ያጨዋውቱና ቀረብ ብለ ነውየያዋውቱ እዚያ ቆሞደህን ድረሻል እንዴትዋል አይደለም አበን ዘና ብለው አጫውተው እንደገና በዚሁ መልኩ ሁሉም ዘንድ ደርሰው ተረኛዋ ዘንድ ሲደርሱ ይገባሉ ቁጭ ብለው አድረው ይሄዳሉ በዚህ መልኩ ነበር ረሱሉ عليه الصلاه والسلام የሚ እንትን ዘና የሚያደርጓቸው ማለት ነው እና እዚህ ጋር ነብዩ ነብዩ صلى በጣም የሚደንቀኝ ነገር ምንድን ኡስታዝ አሁን እንዳሉት ትርሱ የአገር መሪ ናቸው ብዙ ሀላፊነቶች አለባቸው ለይልም ደግሞ ቀሊላ ተብለዋል አዩ ደግሞ ይህንን ሚስቶችን የማጫውት ሁሉንም የማዝናናት ነገር ልክ እንደ አንድ የሥራ ድርሻ 11 አንዱንም ነው ይሄን ነገር ይፈጽሙ የነበሩት የሚለው ነገር በጣም የሚያጅብ ነገር ነው ማለት ልብ ብሎ ላየው ሰው አንድ ሚስትን እኮ ማጫወት ማታ ድረስ እየሰራ በቃራቴን ሲጭኝ ብሎ በልቶ ከዛ በኋላ ልጆቹን ዝማስ ቢልኝ ብሎ የሚተኛ ሰው ያለበት ሁኔታ ነው ያለ በዚህ እና አስራ አንድ ሚስቶችን በየቀኑ ስራዬ ብሎ እየገባ እያጫወተ እያዝናና ተመልሶ ያችኛዋ ጋር ከዛ ያችኛዋ እውነትም አላህ Subhanahu አስራ አንድ የፈቀደላቸው ነብዩ ሰለላሁ ዐለይሂ ወሰለም ማነቱ ብቃቱ እንዳላቸው የሚያሳየ ነገር ነው እኔ በጣም የሚገርመኝ እዚሁ ላይ ጣያይ አይሻ የሚያወሩት ሁልጊዜ በደርስ ላይ እንደው ሲመጣ ይገርመኛል በጣም ሚስቶቻቸውን ቅርብ ሆነው የሚያጫውቱ መሆናቸውን ከሚያሳይ ዘመቻ ሄደው ሲሄዱ እጣ ያወርዱና ጣው ያደረሰ ይዘው ነው የሚሄዱት ከሆነ እንትን ሲመለሱ sahabochachon እሷ ወደኋላ አስቀሯት። ሩጫ ውድድር አደረጉ ሩጫ ውድድር ሲያደርጉ የመጀመሪያ ቀን ቀደምኳቸው አሉ ቤተ አይሸት ቀደምኳቸው ረሱሉ ተቀደሙ ግን ምን ወደኋላ ወደ ኋላ ይችላል ከዚያ ገቡ ቤታቸው በሌላ ጊዜ ደግሞ በዚያው መልኩ እንወዳደራልና ሰሃቦቹን ቀደም ወሉሳቸው ከኋላ ቀሩና ሩጫ አብሮ ይሮጣሉ አለይሂ እና ቀደሟት። ሀህ ቢትልኪ አሏት የዛን ጊዜ አሸንፈኝ ሲኝ ነበር ይህ ዛሬ ተበቀልኩሽ አሏት እና እስከ መጨረሻው ነው ዘና የሚያደርጓቸው እስከ መጨረሻው ነው የሚያጫውቷቸውም ሁሉም ደግሞ እንትን የሚሏቸው ዑመር ብኑ ልጣብ ረ ላሁ ንሁ እሳቸው ይመስሉኛል አንድ ጊዜ ያው ባለቤታቸው ጋር ተጫዋጭሆምም ብለው ሲመጡ ነብዩ ዘንድ መጥተው ሲመጡ እሳቸው ዘንድ ሚስቶቻቸው ከባዋቸው የሆነ ነገር እየጠየቁ ምናምን ሲያጨናንቋቸው ያያሉ እንዲ ረሱልም ዘንድ እነዚህ ያለ እንዴ ብለው ተመለሰው የሚልም እንትን አለ አላ ኩል ሓል ነቢዩ ለህ ሰላቱ ወሰላም እንደማን እዚህ ጋር ሌላ እዚው አሁን እንትን እንዳይል ብዙ እንዳያልፍ ብዬ ነው አይሻ ረዲ ላሁ ንሃ ጋር ይሽቀዳደሙ ነበር ምናልባት ከዘይነብ ጋር ይሽቀዳደሙ ይሄ የሚያሳየው አይሻ ስትሞት ሲሞቱ ነቢዩ ስ 18 ዓመቷ ነው ያ ይሄ የመጫወት የመዝናናት እንትን ጊዜዋ ነው ያንን ጠብቀውላታል እንደሷ ሁኖ ነው አብሮ የኖሩት ዘይነብ ደግሞ ነው መጨረሻ ላይ ተራይ ሁላ በላይ ስትች ሚስታቸው ናት እድሜዋ በጣም ይገፋ ናት ከሷ ጋር ደግሞ ይኖሩ የነበሩት ላይፍ ደግሞ ነይ ፈረስን ወያደር ላይሆን ይችላል ልክ በሷ እድሜ ያሉ ሴቶች የሚፈልጉትን ነገር አብሮ መኖር ነው ከና ሐፍሷ ጋር እንደውም እንትናን ሶፊያ የሁዲ ነው እና ሲያስቀኗት እኮ መልስ ራሱ እኮ እሷቸው ነበር እኔ እኮ የነ ሙሳ ዘር ነኝ የብለሽ ንገሪያቸው ብለው እንትን ብሎ የነገሯት ሁኔታ እና ሁሉንም የእነሱን ስሜት ፍላጎት እየጠበቁ የሄዱበት ነገር አሁን ከአይሻ ጋር ከመወዳደራቸው እቺን ነገር ታዕሊቅ ላርግበት እውነት ነው አሁን ዋናው ነገር እየተመለከትን ያለ ነው ምንድን ነው ነቢዩ ለ ሰላት ወሰላም ያኒ በየአቅጣጫው በየዘርፉ ሁሉን ነገር በሚገባው መልኩ የሚያስተናግዱና እንትን የሚያደርጉ መሆናቸውን እንደገና ሐቂቃ ቀጥሎ የምንመለከተው ነው ወፋአቸው ያላቸው ለፍቅር ያላቸው ክብር ለፍቅር ያላቸው ቦታ አብረውት ለሚኖሩት ሰው የሚሰጡትን ቦታ ነው የሚያሳየው አሁን ከአእሻ ጋር በዚህ መልኩ ተዓሙል አደረጉ ሌሎቹም ደግሞ እነሱን በተመለከተ እንደዚያው ልባቸው ምርክ አድርጎ ረክተው እንዲኖሩ የሚያደርጉበት እንትን ነበራቸው ማለት ነው ይሄ ሙሉነታቸውንና ስነ መግባራቸው የተሟላ መሆኑን የሚያመለክት ነው ለማለት ያክል ነው ያነሳሁት ጀሚል ነቢያችን ለ ሰላቱ ወሰላም ወፋአቸው ለፍቅር ያላቸው ታማኝነታቸው ያላቸው ቦታ እጅግ በጣም የሰፋና أستماري يهونا نبر مالتنا عائشة رضي الله عنها من من لالو قالت ما غرت على أحد من نساء النبي صلى الله عليه وسلم ما غرت على خديجة إني إن إن كان النبي با جوست بخديجة يك أنه تني أكل يك بات يك أنه بات سيت يلا كنبيو ميستو تشلالو خديجة ندمو أي تواتل أبرو نورال بما ت بتعون تنت بمسانو نتابرو نورال من لالو عائشة ولكن كان النبي صلى وما رأيتوا هاي لالو شر راش ما لا يهات مكني أتوب خديجة مت عايشة مت خديجة كم أتوب وهالانو بموت الجواسيت يو نبر لم تدنو ميك أنو اندي عايشة كان النبي صلى الله عليه وسلم يكثر ذكرها الصان ما وصات يا بزو نبر انقدي وفاء أنو ميا ملكته ولا تاني ما يرسو اندي جنادك مو يفكرن جزي بك أي ما يزن الجوم هنا شو عدس يتجني نبر يب يتجني نجار يب في تون يما يسر الساعات شو سو مهنا شو نو يما ملك كده ماله تون وربما ذبح الشاة ثم يقطعها أعضاء ثم يبعثها في صدي في صدائق خديجة رضي الله عنها في يلي بيت يردون ده هنا يقررت أن يهون يأكل لخديجة قادنيوش لخديجة يعني وداجوش يلوكون برا بتعمل ميجر مكونها

በዱንያ ላch kaዲiጃንji ሌላ ሴት እንደሌለ አደረkት ኳ ሁን s bዛት አልኳ ሉ ሲሉ fyquul iنه نት وት وkan ሊሚnሃ wለdን እሷ እንዲህ ነበረች እንዲህ ነበረች ጭራሽ ሽ እንዲህ ነበረች ነበረc እንዲ tደግl ነበር ዋሰትኒ ቢማሊሃ وأعطتني مالها حين حرمني الناس جنزوا أنا كوسو وتشكل كلو يجزي ست أشيسو عند جناس وتشسي كفر يا منا تشبيسو عند الزهاد رجع يرد أشيسو خديجة رجمو حقيقة إني والله يجرمني على أنت ناتشون تاريخا شو ملسم يسمى ملكة يميت وخديجة بتأمي نبيو عليه الصلاة والسلام رسالة كم متعطوا بفيت سوس تامت كدم ولو وحيو كم وردوا بفيت سووا تشاتو يالو بتهنيتها ياست الله تشو كسوا قلوا وشوس تمكمة أنت ባለቤትህ እንውሰድና ከኛ ጋር እናገናኘ ውስቲ ባለቤትህ እረዳ እንደው እኔስ እንደው ሶ ያለበት አስጠላይ ብለህ መስጅድ ገብተህ ቁጭ ብትል አበድክ እንዴ ነው ወይስ ምትልለች ነው ምትልህ ኮ ፈማ ዋሻ ሂደህ ብትቀመጥስ ረሰሩ ልይ ብላ ዘመዶችህን አትሰበስብብህም ሩቃት አስደርግብሃለች ግን ከዲጀቱ ስንቅ ያደርሱላቸው ነበር ረ ላሁ ንሃ አርጣ እንዲህ አይነት ሚስት እንዴት አይጠበቅላት እሷስ ቢሆን ስንቅ ታደርስላቸዋለች ታበረታታቸዋለች የመጨረሻ ጅብሪል መጥቶ ሲያናግራቸው ጅብሪል መጥቶ ሲያናግራቸው አዲስ ስለሆነባቸው አያውቁትም እሱም ደግሞ አዲ አነጋገር አይደለም ያናገራቸው ሰው መስሎ ምናምን አይደለም ዋሕዩ ላይ እንደመጣው እቅረ አላቸው መጣና ማአነ ቢቃሪ አሉ አንብብ አላቸው ረኔ ሰው አይደለሁም ሲሉ ፈቀጠን ያሉ ጭምቅ አደረገኝ አሉ ከዚያ ደንግጠው ረጃ ኢላ ዘውጀት የርተጅፉ ፉአድሁ ልባቸው እየመታ ደንግጠዋል መጡ ከዲጀቱ ጋር ሲመጡ ምንድነ ሆንኮ

إيه يلي لم تامة ما لكامي هون كسو أنت عندما مضفي درس بهلني على التشجوا عندما أنت لم يكتلوا نبية تبلا أنت هو هنا اللهبيان ومتقبق أو بلا عبرت هاد هاد التشجوا عليه الصلاة والسلام بدأم وفاء ويتقبق ولا تبرى ومما كافى النبي صلى الله عليه وسلم في الدنيا أنه لم يتزوج في حياتها غيرها خديجا كزي ولا توا أنصار ማንም ትልቅ ሰው ብትሆን ላዋ ማግባትን ያን ያክል አትቀበልም የቱንም ያክል ብታምንበት እንኳን ነቢያችን ደግሞ አለይሂ ሰላቱ ወሰለም ኸዲጃ ትልቅነት እንትን አላላቸው አቅሙ ይኖራቸው ይያላቸው እሳቸው ኸዲጃ ሲያገቡ ኸዲጃ 40 አመት ናቸው ነብዩ 25 ዓመት ናቸው ወማዕዳሊከ 6 ልጅ ወልደውላቸዋል አብሮ 25 አመት ኖሯል አብሮ 25 በዚያ ወጣትነት እድሜ ማግባት የሚችሉበት እድሜ ላይ እያሉ አላገቡባትም ለምን የሷን ውለት ለመጠበቅ የእሷን ክብር ለመጠበቅ ሀዳሜ ወፋ ይሄ ላ ሰለም ስለዚህ አሁንም ቢሆን ሁለተኛ ማግባት ልክ ዋጅብ ነው እንደተባለ እዚያ ላይ ነው የምንሽቀዳደመው አይደለም አንተ ዘንድ ያለችውን አንተን የምትደግፍህን መሻዕሯን መጠበቅ ይቀድማል። የእሷን ስሜት መጠበቅ ይቀድማል ከእሷ ስሜት በኋላ አስገዳጅ ነገሮች አስፈላጊነቱ ሲገኝ ይፈቀድልሃል ያም ይፈቀድልሃል ነው እንጂ ዓለም ሊሆን ይችላል ይፈቀዳል ነው እንጂ እኮ አሁንም ቢሆን እንትን አይደለም ልክ እንደ واجب የትልቅነት መገለጫ አሁን ያሉት ትክክል ነው እውነት አሁን አንድ ሰው በዚህ ሰዓት ያለ ሁለተኛ ሶስተኛ ለማግባት ማስረጃ አርጎ የሚያመጣው የሶለቱ ኒሳን አንቀጽና ነብዩ ሰለላሁ ዐለይሂ 11 አግብቷል የሚለውን እንጂ ነብዩ አመታት ከከዲጃ ጋር ሌላ ሰው ሳያገቡባት አብረው ቀጥሉሳያዩ ማግባት ሊ ዓመት አብረህ ቀጥልና አንተ አግባ ብትለው ሚስቱ ማስረጃ ማስረጃ ልታመጣበት ትችላለች እና በእርግጥ እንዳሉት ብዙ ይሄንን የሚያስገድል ነገሮች አሉ ልክ እንደ ሐራም አይደለም እኛ ተመልካቾቻችን እንዲያውቁ የምፈልገው እንደ ሀራም አይደለም እያወራን ያለ ነው ነገር ግን እሳቸው እንዳሉት አሁን የሚስቱን ፍላጎት የመሳሰሉት እንዳትጎድ አድርጎ አግባብቶ ማረግም ግዱ ከሆነ የመሳሰሉት እንጂ ምናባሽ ታመጫልሽ ብሎ እሷ ላይ ሁለተኛ ለማግባት መጣደፉ አግባብ እንዳልሆነ አይበረታታም የሚለውን ነው ስታዚ ያነሱት ናም ስለ ታማኝነታቸው ስለታማኝነታቸውን ለሚስታቸው ያለውን ነቢዩ ስለ ላ ለም ይንካየን በሚቀጥለው ፕሮግራም ሌሎቹን ከቤተሰቦቻቸው ያለውን መስተጋብር እናያለን ክብሯን አፍሪካ ቲቪ ተመልካቾቻችን እርግጠኛሁ የምናገረው ይሄ ፕሮግራም በዚህ ደቂቃ ባይቋረጥ ፍላጎታቸሁ ነው ነገር ግን ሰአት እዚጋ ይገድበናል በሚቀጥለው ፕሮግራም ስንመጣ የቀሩትን ነቢዩ ስለ ላ ስለም ከሚስቶቻቸው ጋር ያለውን መስተጋብር የምናይ ይሆናል ለዛሬው ሼችንን እያመሰገንኩኝ ወሰላሙ አለይኩም ወረመቱላ ወበረካቱ Ah. ah, ah, ah.